ተፋቀሩ በበይናቲክሙ እስ በራሳችሁ ተዋደዱ ነው ያለው። ስለዚህ ሰላማችን የጸና እንዲሆን የእግዚአብሔር ረድኤትም ከኛ ጋራ እንዲሆን ሰላማችን የጸና ይሁን። አንድነታችን የጸና ይሁን። ፍቅራችን የጸና ይሁን። አዎ ያለፈው ዓመት የመከራ ዓመት እንደሆነ ሁላችንም እናውቃለን። ብዙ የሰው ሕይወት አልፏል። ብዙ ሰው ተሰደዋል። ብዙ መከራ ደርሷል። ይህ ሁሉ እግዚአብሔር አምላክ ከዚህ ሁሉ ሰውሮ እኛን፣ ሌሎቹ በመከራ ሲሰቃዩ እኛን ለይቶ በሰላም አሸጋግሮናል እና የሚመጣው ዓመት ምን አይነት ዓመት ነው? እንዴት አድርገን ነው የምንቀበለው? ምን አይነት ዓመት ነው? እንዴት አድርገን ነው የምንቀበለው? ህሊናችን ምን አይነት ህሊና ነው ያለው? አሁን ዛሬ ይኸውና በዚህ በምህረት አውደ ምህረት ተሰብስበን በባህላዊ ልብስ አሸብርቀን አምረን አምሮብን ስብሐተ እግዚአብሔርን ስናደርስ አድረናል። አሁንም ይኸው እስካሁን ድረስ በስብሐተ እግዚአብሔር ከእግዚአብሔር ጋር እየተነጋገርን ያለ ነው። ይህ እንግዲህ ልብሳችን ብቻ ሳይሆን ልባችንም ንጹሕ መሆን አለበት። ህሊናችን የቀና ምግባራችን የቀና ህሊናችንም የነጻ መሆን አለበት። እግዚአብሔር እንዲባርከን ረድኤቱ እንዳይርቅብን። ስለዚህ ዛሬ ዕለተ መድኃኒት እንላታለን። ለምን? አዲስ ዓመት፣ አዲስ አውደ ዓመት፣ የወሮች መጀመሪያ፣ የዓመቱ መጀመሪያ ዕለት ናት ዛሬ እና ያ ዕለት ኅሪት ያልናት ተስፋ፣ ወደፊት ተስፋ ያላት ዕለት ናት ዛሬ። ሰላማችን የጸና፣ አንድነታችንም የጸና፣ ምግባራችንም የቀና ሆኖ እንዲቀጥል ተስፋ ስላለን ተስፋ ስላደረግንባት ዛሬ የተባረከች የተቀደሰች የምህረት